ምን አርጎ የብሔረሰብ ጥያቄ ብዙ ትግል ተደርጎበታል ዋጋ ተከፍሎበታል በዛ ረገድ ወደ ኋላ ሊመለስ የማይችል ድልም ተገይቷል እዚህ በኋላ የማንም ቋንቋ የሚጨቆንበት የሚገለልበት ኢትዮጵያ ሊኖር አይችልም ሊኖር አይችልም ይሄ ደግሞ በትግል በራሳችሁ መስዋዕትነት የመጣ ውጤት ነው ሰማይ ሰማይ ካብኮነ ጎደና አቦይስ ግቡነ ይፈልጥ አይፍለጥ ካንገና ይሉ ብሎ ነበር የትግራይ ህዝብ ወይስ ሌላ የፖለቲካ ማቀፍ ያስፈልጋል ወይስ አሁን ያለው ህገ መንግስትና አሁን ያለው ፖለቲካል ኢኮኖሚ ማሻሻል ያስፈልጋል ስትራቴጂክ የሆነ መንግስት አደጋዎች ይሸቱታል ገና አደጋ ከመምጣቱ በፊት ያክማል እድሎችን ያሸታል በ27 አመት ሙሉ አመት ራሳችሁ ኢሃደጎች ባመጣችሁት ለውጥ እኮ የኢትዮጵያ ሶሺዮ ኢኮኖሚክ እኮ ተቀይሯል ፓርቲ ሲታመም መንግስትም ይታመማል መንግስትም ሲታመም አገር ይታመማል ይሄን ስርዓትና ህዝብ በማጣላት ረገድ ተቃዋሚዎች ካደረግነው በላይ በመንግስት ቁጥጥር ስር ያሉ መገናኛ ብዙሃን ናቸው ስራውን የሰሩት ድሮ ሙልጭ ብለው በጎ በጎ ነገሮችን ሲያወሩ የነበሩ መገናኛ ብዙሃን ዛሬ ደግሞ ሙልጭ ብለው ችግሮችን ብቻ የሚያወሩ ሆነዋል ዓላም ህደራ ትግራይ ህዝቡን ከቀጽል ይው ስተፋለዩ ሙ ኩነታት ሀገርና ኢትዮጵያውን ዘላት ኩነታትን አብ ትግራይውን ዘለሁሉ ኩነታት ዕድላት ታዮም ዘለው በቀጻሊ ዘተዘልዮም ጉዳያት ከታዮም በአንደበት ምሁራት ከዓ ሐሳቦም ዘንጸባርቁሉን ንቀጻላይ ምሕደራ ትግራይ ዘህልዎ ፋይዳ ብስፍሓ ዝተዘተየሉ ምድላውዩ ሓቢርና ንከታተል በጣም አመሰግናለሁ ድሉ ስለተሰጠኝ እና በጣም ደስ ብሎኛል በጣም አመሰግናለሁ ወደ ፍሬ ሐሳቡ ከመግባቴ በፊት እንግዲህ በትግርኛ ነበር ፕሮግራሙ የሚካሄደው አሁን እኔ የግድ በአማርኛ ልናገር ነው እንደ ዶክተር አብይ የቋንቋ ችሎታ የለኝም እና ያን ባለማድረግ ያዝናለሁ እንግዲህ ለኔ የተሰጠኝ ርዕስ ይሄ በእንግሊዘኛው ኔሽን ቢልዲንግ የምንለው በአማርኛ ትንሽ ለመተርጎም ባደረኩት ሙከራ ለህዝብ አንድነትና ፍቅር ግንባታ ያሉን እድሎችና ህጸጾች ወይም ደግሞ ተግዳሮቶች ምንድናቸው የሚለውን በተቻለ ሁኔታ ከወቅታዊ ሀገራችን ሁኔታ ጋራ አያይዤ በዋናነት በጣም በጥቂቱ ደግሞ ከትግራይ ሁኔታ ጋራ አያይዤ ለማየት ሞክራለሁ እና እንግዲህ ምንድነው የዚህ የህዝብ አንድነትና ፍቅር ግንባታ ምን ማለት ነው የሚለውን ስናይ አንዱ በደንብ ለመለየት ምን ይቸግረው በኔሽን ቢልዲንግ እና በስቴት ቢልዲንግ መካከለ ያለው በየህዝብ አንድነትና ፍቅር ግንባታና የሀገር አስተዳደር ግንባታ መካከለ ያለው ልዩነት ይደባላልቀብናል እሱን ለያይቶ ማየት ጠቃሚ ይመስለኛል እና ኔሽን ቢልዲንግ ስንል ካስተሳሰብ ከስሜት እና ከህዝባዊ ሁኔታ ጋር የሚያያዝ ነው በጎ የታሪክ ገጽታን የጋራ አመለካከትና እሴትን የጋራ አላማና ጥቅምን በመጠቀም የምንፈጥረው አገራዊ ምንነት ስነልቦናዊ የአገር አንድነትና ፍቅር ስሜት ነው በአጭሩ አሰባሳቢ በሆኑ የጋራ ጉዳዮች ላይ በማተኮር የሚፈጠር ጠንካራ የአንድ ሀገር ልጅነት ስሜት ነው ኔሽን ቢልዲንግ የምንለው ስቴት ቢልዲንግ የምንለው የሀገር አስተዳደር ግንባታ ሂደት ግን ከስሜት ካመለካከት ለየት ያለ ነው ስለዚህ አንድን ሀገር አንድን ህዝብ ለማስተዳደር ምናወጣቸው ህግጋቶች ምንፈጥራቸው ተቋማት መሰረተ ልማቶች እነዚህን የሚመለከት ስለዚህ ሁለቱ የሚነጣጠሉ አይደሉም ግን ከቀደም ተከተል አንጻር ስናያቸው ስቴት ቢልዲንግ ቀዳሚ ነው ምክንያቱም ኔሽን ቢልዲንግ የሚመሰረተው በጥሩ ስቴት ቢልዲንግ ላይ ነው ስለዚህ እንግዲህ የሀገር ምስረታ ሂደት በጣም ቀዳሚ ነው በተለያዩ መልኮች ሊመሰረት ይችላል የሀገር ምስረታ ሂደቱ በአገር አስተዳደር ምስረታ ሂደት እየተጠናከረ እየሰለጠነ የሚሄድበት ሁኔታ አለ ግን ብቻውን ከቆመ ዋጋ የለውም በኔሽን ቢልዲንግ
በህزب አንድነትና ፍቅር ግንባታ መታጀብ አለበት ካልታጀበ ተሰባሪ ይሆናል ዘላቂ አይሆንም ስለዚህ አጠቃላይ ኮንሴፕቱ ይሄን ነው የሚመስለው ባጭሩ ወደ አግራችን ተጨባጭ ሁኔታ ስንመጣ ያ እንግዲህ ያገር ግንባታ ሂደት ውስጥ ከገባን ኦልሞስት በሺ የሚቆጠር አመታትን አሳልፈናል ከብዙዎቹ አሁን ሰልጥነዋል ከምንላቸው አገሮች በተሻለና በቀደም ሁኔታ ስቴት ፎርሜሽን ውስጥ የገባን አገር ነን ዘመናዊ አስተዳደር የሚባል ቢያንስ ከሁለተኛው ዓለም ጦርነት በኋላ ስንሞክረው የኖርን ነገር ነው ላለፉት 27 አመታት ደግሞ ስለ ዲሞክራሲ ስለ ሰላም ስለ ኢኮኖሚ ብልጽግና ነው ስናወራ የኖርን ታዲያ በዚህ ሁሉ ህዝብ በዚህ ሁሉ ሂደት ያለፈ አገርና ህዝብ ዛሬ የኔሽን ቢልዲንግ የህዝብ አንድነትና ፍቅር ጉዳይ ለምንድን ነው አሳሳቢ የሆነበትና ኢሹ የሆነበት ጉዳይ ምንድነው ለምንድን ነው ይሄን ጥያቄ መመለስ ጉዳይ ይመስለኛል why ጥንታዊ አገር ሆነን ይያለን የጥንታዊ ስልጣኔ ባለቤት ሆነን ይያለን ቀዳሚ የመንግስት ምስረታ ሂደት ውስጥ ያለፈን አገርና ህዝብ ሆነን ይያለን የኔሽን ቢልዲንግ ጉዳይ ዛሬ ለምንድን ነው አዋያ አጀንዳ የሆነው ነው ጥያቄ ስለዚህ በኔ እምነት አሁን ያለንበት ተጨባጭ ሁኔታ በዚህ አጀንዳ ልንወያይ ያስገደደን አገራችን ወደ ተሻለ የተረጋጋ ሰላም አንድነት ብልጽግና ከመሄድ ይልቅ በተቃራኒው ፌልድ ወደሚባል ስቴት ወደ መፈረካከስ ወደ አለመረጋጋት እያሽኮበከበ ያለ አገር ውስጥ ነው ያለነው እና በብዙ መመዘኛ በአለም አቀፍ አንዳንድ ድርጅቶች መመዘኛ ኢትዮጵያ አሁን ያለችበት ሁኔታ ፌልድ ስቴት የሚባለውን ሁኔታ ያሟላል አንዳንድ ሰዎች ሊያስደነግጥ ይችላል ይሄ ፌልድ ስቴት ሲባል ፍርክስክሱ የወጣ ጭራሽ መንግስት የሌለበት ሀገር ማለት አይደለም ህግና ስርዓት የበላይነት ያጡበት ዜጎች ህይወታቸውን ንብረታቸውን ዋስትና ያጡበት ሁኔታ የተፈጠረበት ሁኔታ ነው እና በአብዛኛው የፌልድ ስቴት ሲቹዌሽን እናማለን ለዚህ ነው የአገር ግንባታ የህዝብ አንድነትና ፍቅር ግንባታ ጉዳይ ትልቅ ኢሹ የሆነው ስለዚህ በዚህ ጉዳይ መነጋገር በርግጥም ወቅታዊ ነው አስፈላጊ ነው ብዬ አምናለሁ ግን ይሄ የሆነው ለምንድነው ነው በተለይ እዚህ ብዙ የኢትፒኤልኤፍ አመራሮች እንዳላችሁ አያለሁ ራሳችሁን መጠየቅ ያለባችሁ 27 አመት ሙሉ ስለ ሰላም ስለ ዲሞክራሲ ስለ ኢኮኖሚ ብልጽግና ስናወራ ኖረን ከ27 አመት በኋላ ለምንድነው አገራችን እንዲህ አይነት ሁኔታ ውስጥ የገባችው እንደ ስርዓት እድለኞች ሆነን ነው ወይንስ ለሰራነው ስራ የኢትዮጵያ ህዝብ ሁለት አቢስ ሆኖ ነው ብላችሁ መጠየቅ ያለባችሁ ይመስላል እኔ መልሱ ሁለቱም አይደለም እድለቢስም ሆናችሁ አይደለም የኢትዮጵያ ህዝብም ሁለት አቢስ ሆኖ አይደለም አሁን የደረስንበት ሁኔታ የስራ ውጤት ነው አጋጣሚ አይደለም በዚህ ላይ መስራት ሲገባን ባልሰራናቸው ስራዎች የመጣ ነው መስራት ሳይገባን ደግሞ በሰራናቸው ስራዎች የመጣ ነው በዋናነት መስራት ሲገባን ሳንሰራው የቀረነው የህዝብ አንድነትና ፍቅር ግንባታ ወይም የኔሽን ቢልዲንግ ጉዳይ ላለፈው 27 አመት ረስተነው ነው የኖርነው አሳሳቢ በሆኑ የጋራ ጉዳዮቻችን ላይ ትኩረት ሰጥተን ከመስራት ይልቅ አሉታዊ በሆኑ የታሪክ ገጽታዎቻችንና ልዩነቶቻችን ላይ የበለጠ ትኩረት ሰጥተን ሰራን በዚህም ምክንያት የአንድ አገር ልጅነት ትስስርና ፍቅር አጣን ይሄን በማጣታችን ነው አሁን የተፈጠረው ችግር መስራት ሳይገባን የሰራ ነው ደግሞ በበቂ ያልተጠናና አገራዊ መግባባት በበቂ ያልተፈጠረባቸው ህግጋቶችን በማውጣት ነጻና ገለልተኛ ያልሆኑ ተቋማትን በመፍጠር ህዝብና መንግስትን ሆድና ጀርባ እንዲሆን በማድረጋችን እነዚህ ናቸው ሁለቱ መሰረታዊ ምክንያቶች በዚህ በማድረግና ባለማድረግ ሂደት ውስጥ ልዩ ሚና የነበረው የኢኮኖሚና የመሰረተ ግንባታ ሂደት ነው በአንድ በኩል ላለፉት 27 አመታት የታየው ቀላል የማይባል የኢኮኖሚ እድገትና የመሰረተ ልማት ግንባታ አሁን የተፈጠረው አደጋ የበለጠ ፈጣንና
ከባድ እንዳይ የከፋ እንዳይሆን አድርጎታል። የፖለቲካው ሁኔታው የተበላሸው የፖለቲካ ሁኔታ በመጥፎ የኢኮኖሚ ሁኔታ ተደግፎ ቢሆን ኖሮ ጭራሽ እድገት የሚባል ነገር ባይኖር ኖሮ ህዝቡን ሊያስተሳስር የሚችል መሰረተ ልማት ባለፉት 27 አመታት ባይገነባ ኖሮ አሁን የተከሰተው አደጋ በጣም ቀድሞ ይከሰት ነበር። ውጤቱም ካሁን በብዙ እጥፍ የከፋ ይሆን ነበር። ስለዚህ አንድ ልዩ ሚና የነበረው ጉዳይ ይሄ ነው። ይሄ ፖዚቲቭ ሚናው ነው። ኔጌቲቭ ሚናም አለው። ይሄ ስርዓቱ የልማት እድገትንና የመሰረተ ልማት እድገትን ብቻ የአገር ግንባታ ሂደት ዋና መመዘኛና ማስፈጸሚያ መሳሪያ አድርጎ ማየቱ ለችግሩ አስተዋጽኦ አድርጓል። ልማት ከሰራን ድህነትን ከቀረፍን የፖለቲካ ጥያቄ ችግር አያመጣም የሚል እሳቤ ነበረው ስርዓቱ። የአገር ግንባታ ሂደቱን በልማት እድገት እንወጣዋለን የሚል የተዛባ አመለካከት ነበረው። ይሄ ፖለቲካዊ ጉዳዮች ወደ ጎን እንዲገፉ አድርጓል። ለአሁኑ ችግር የራሱ ያስተዛዘብ ያሳሰብ መዛነፍ ፈጥሯል። ስለዚህ ይሄን ታሳቢ ማድረግ ጠቃሚ ነው። እና በአጠቃላይ ስናየው ለችግሩ መፈጠር ምክንያት የሆኑትና ለችግሩ መፈታት ተግዳሮቶች የሚሆኑ ጉዳዮች ምንድናቸው? አንደኛው የፖለቲካ ባህል ችግር ነው። እዚህ ጣጣ ውስጥ ያስገባን አንዱ መሰረታዊ ችግር የፖለቲካ ባህል ችግር ነው። ፖለቲካችን ጽንፈኝነት ያጠላበት፣ የጠላትነት ስሜት ያጠላበት፣ አብዮትና ዘመቻ ተኮር መሆኑ ምን ያህል ይሄ የፖለቲካ ባህል ችግር የገነገነና እጅግ አጸያፊ እንደሆነ አንድ ምሳሌ ማቅረብ ይችላል። እዚህ ፊቴ በማያችሁ ሰዎች ዶክተር አረጋዊ፣ አቶ ግደይ አሁን በ1960ዎቹ አማካኝ አብራችሁ ጫካ የወጣችሁ ሰዎች አብራችሁ ለአንድ ዓላማ ልትሞቱ አብራችሁ ወንድሞቻችሁን እህቶቻችሁን ታጋይ ጓደኞቻችሁን አንድ መቃብር ላይ የቀበራችሁ ሰዎች ናችሁ። ብዙ ክፉ ደግ ነገር የተጋራችሁ ናችሁ። በኢትዮጵያ የፖለቲካ ጽንፈኝነት ምክንያት ግን 40 አመት ሳትገናኙ ቆይታችሁ ዛሬ ነው የተገናኛችሁት። ይሄ የሚያሳዝን ነው በጣም። ምናልባት አንዱን የዚህን የለውጥ ሂደት የሰሞኑን የተፈጠረውን የለውጥ ሂደት ልናመሰግነው የሚገባው በዚህ ጉዳይ ይመስለኛል። ብዙ ግንቦችን እያፈረሰ ይሄ ሁኔታ ባይፈጠር እነዚህን ሰዎች በመካከላችን እና ያለን ብዬ አላስብም። እኔም በዚህ ማድረክ ምናገር አይመስለኝም። ስለዚህ ዋናው ነገር የፖለቲካ ባህል ችግር ነው። በተለይ ከዚህ ከአብዮታዊና ከዘመቻ ጉዳይ ጋር የተያያዘ የኢትዮጵያ ፖለቲካ ከእንግዲህ በአብዮትና በዘመቻ አይፈታም። በሰከነ የፖለቲካ ሁኔታ፣ በውይይት፣ በምክክር፣ በድርድር፣ በሰጥቶ መቀበል፣ በመቻቻል ነው የሚፈታው። አሁንም እኔ የሚያሰጋኝ እየመጣ ያለው የለውጥ ሂደት በዚህ አይነቱ የሰከነ የፖለቲካ አካሄድ ሳይሆን በአብዮትና በዘመቻ ነው እየተሄደበት ያለው። ከዚህ መውጣት አለ። እኔ በደርግ አባባል ጸረ አብዮተኛ ነኝ። አብዮትና ዘመቻ አልወድም። አብዮት የኛንም ሀገር ሲጠቅም አላየንም፣ ሌላ ምንም ዓለም ሲጠቅም አላየንም። ባለው ላይ እየደመርን ጉርለት እያሟላን የሐሳብ ካፒታል እያሰባሰብን ከማደግ ይልቅ ሁሉን ነገር እያፈረስን ከዜሮ እየጀመርን በአብዮትና በዘመቻ ነው የኖርነው። ከዛ ስሜትና አስተሳሰብ አሰራር መውጣት አለ። አንዱ ችግር ይሄ። ሁለተኛው የፖለቲካ መስመር የሚባል ጉዳይ ነው። አብዮታዊ ዲሞክራሲ የአንድ ድርጅት የፖለቲካ መስመር ዴሞክራሲ መልቲ ፓርቲ ሲስተም ባለበት አገር መጣስ አይደለም ይደመሰሳል ሲያስፈልግ። በምርጫ ሲሸነፍ ከመድረክ ይወጣል። በምርጫ ያሸነፈው ኃይል የፖለቲካ መስመሩን ነው ይዞም ይገባው። የሞትና የሽረት ጉዳይ አይደለም የፖለቲካ መስመር። በዛ መቁረብ አይቻልም። አንዱ ትልቁ ችግር ይሄ ነው። ስለዚህ የአብዮታዊ ዲሞክራሲ መስመር ገዢ ሆኖ ነው ላለፉት 27 አመት ኢትዮጵያ ውስጥ የኖረው። አብዮታዊ ዲሞክራሲ ጠላትና ወዳጅ አለ፣ ወገን አለ። ያስተሳሰብ ብዙሃነትን አይቀበልም። የኔ ብቻ መስመር ነው ትክክል ነው የሚለው። እንዲህ አይነት መስመር ይዞ ዴሞክራሲ መገንባት አይቻልም። መቻቻል
ባህልን መገንባት አይቻልም። ይሄ ነው በኢትዮጵያ ተጨባጭ ሁኔታ የታየው። ሶስተኛው ብሔር ተኮር ፖለቲካ ነው። እኔ የብሔር ጥያቄ ኢትዮጵያ ውስጥ ነበር ብዬ ነው የማምነው። የብሔር ጥያቄ መፍትሄ እንዲያገኝ ኢትዮጵያ ውስጥ ትግል መደረጉ ትክክል ነው ብዬ ነው የማምነው። እማላም ነው የብሔር ጥያቄ ገዥና ብቸኛ ጥያቄ ግን አይደለም። በኢትዮጵያ አንድ ጥያቄ አንዱ መሰረታዊ የስርዓቱ ችግር የብሔር ጥያቄ የሁሉም ገዢ ጥያቄ ተደርጎ መወሰድ፣ ሁሉም ህጎች ሲወጡ፣ ሁሉም መዋቅሮች ሲፈጠሩ ታሳቢ የሚደረገው የብሔር ጥያቄን የመፍታት ጉዳይ። ስለዚህ ሌሎቹ መሰረታዊ ጥያቄዎቻችን ከድህነት የመውጣት ጥያቄ፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ ሁሉ ተጠቅልሎ በብሔር ጥያቄ ጫማ ውስጥ የወደቀበት ሁኔታ ነው የተፈጠረው። የብሔር ጥያቄን ብቸኛ መሳሪያ አድርጎ ብሔራዊ መግባባትን ማምጣት አይቻልም። ኔሽን ቢልዲንግን ማምጣት አይቻልም። አሁን እያየነው ነው። ሁላችንም አገር አልባ ሆነን ባለክልል ነው። አገሩ የዜጋ አይደለም፣ የቡድን ነው። አሁን እየሰማን ነው፣ በክልሎች መካከል ድንበር የለም፣ አስተዳደራዊ ወሰን ያለው እየተባለ ነው። ውሸት ነው። ድንበር አለ። ያውም ድንበሩ ሶቨርኒቲ የሰጠው ድንበር፣ መገንጠልን የሚፈቅድ ድንበር ነው ያለው ኢትዮጵያ ውስጥ። ህገ መንግስቱ በደንብ ቁጭ የሚያደርገው ይሄ የኢትዮጵያ ዳር ድንበር ይላል። ከሌና ከሌ ነው ብሎ አይጠቅስም። የክልሎች ዳር ድንበር ነው ነው የሚለው። ያ ባይሆን አንቀጽ 39 ትርጉም አይኖረውም ህገ መንግስቱ ላይ። አገሪቱ የዜጋ አይደለችም። እኔ አሁን ትግራይ የጋራዬ ነው ብዬ አምናለሁ። በኢትዮጵያ ህገ መንግስት ግን የትግራይ ባለቤትነትን የምጋራበት ምንም ህጋዊ መሰረት የለም። የትግራይ ህዝብ ነገ ልገንጠል ብሎ ውሳኔ ሀሳብ ቢሰጥ በሪፈረንደሙ የመሳተፍ መብት የለኝም። ለምን? የአገሩ ባለቤት አይደለሁም። የአገሩ ባለቤቶች ትግርኛ ተናጋሪዎች፣ የትግራይ ተወላጆች ናቸው። እንዲህ አይነት ሀገር ነው የፈጠርነው። እዚህ ላይ ጥንቃቄ ውስጥ መግባት ያለበት ጉዳይ ነው። ይሄም ማለት የብሔር ጥያቄ መጨፍለቅ አይደለም፣ ሚዛኑን ሳተ ነው። የብሔር ጥያቄ ተለጥጦ ኢትዮጵያዊ አንድነትን፣ የህዝብ አንድነትን፣ ትስስርን፣ የጋራን ጉዳይ እንድንረሳ አደረገ። ሚዛኑን አሳተ ነው። ሁለቱ አይቃረኑም፣ አንድ ላይ መሄድ ይችላል። የብሔር ጥያቄ በተፈታበት በተመለሰበት ሁኔታ በተከበረበት ሁኔታ የሀገርና የህዝብ አንድነት መኖር ይችላል፣ ምሉ ሆኖ መኖር ይችላል፣ አይጋጭም። አንዱ መሰረታዊ ችግር ይሄ ነው። ሌላው ብዝሃነት ራሱ ተግዳሮት ነው። እርግጥ ነው ፖለቲካሊ ኮሬክት ለመሆን ብዝሃነት ውበት ነው፣ ብዝሃነት ጌጥ ነው እንላለን። እውነት ነው በአግባቡ ላይ ያዘው ሰው። እውነቱን ለመናገር ብዝሃነት ራሱ እዳ ነው። ምክንያቱም ልናጠፋው አይገባም፣ አይቻልምም፣ ይዘነው ልንቀጥል ይገባል። በሀገር ግንባታ ሂደት ግን ትልቅ ቻሌንጅ ነው። አንዱ ቻሌንጃችን እንዴት አድርገን ይሄን ብዝሃነት ይዘን አንድነታችን ላይ ደግሞ ትኩረት አድርገን ብሔራዊ መግባባትን የምንፈጥረው የሀገር ፍቅርንና የህዝብ አንድነትን የምንገነባው የሚለው አንድ ቻሌንጅ ነው። ሌላው ውጫዊ ሁኔታችን ነው። አሁን ረስተነዋል። በውስጣዊ ሁኔታችን ነው የምንራኮተው። ምናልባት ወንድሜ መድህኔ በዚህ ጉዳይ ላይ ብዙ ሊል ስለሚችል አልሄድበትም። የዚህን አገር አንድነት፣ የህዝብ አንድነት፣ ፍቅር በመገንባት ሂደት ትልቁ ተግዳሮት የውጭ ኃይሎች ሚና፣ ብዙ ጊዜ የምንረሳው ታሳቢ የማናረገው። ዛሬ እንዲህ አይነት የለውጥ ሂደት ውስጥ ስንገባ ይሄ የለውጥ ሂደት እንዲደናቀፍ ወደ መጥፎ አቅጣጫ የሀገርና ህዝብ እንዲገባ ሌት ተቀን የሚሰሩ የውጭ ኃይሎች አሉ። አናስባቸውም፣ ረስተናቸዋል። ስለዚህ አንዱ በዚህ የግንባታ ሂደት እንቅፋት የሚሆንብን እሱ ነው። ሌላው የአመራር ብቃት ችግር ነው። ከዘመኑ ከትውልዱ ጋር የሚመጥን አመራር የለንም። ቲፒኤልኤፍ እንደ ምሳሌ መውሰድ ይቻላል። ሌሎቹ ክልሎች በዚህ አንጻራዊ መሻል አላቸው። በአብዛኛዎቹ በሁሉም ክልሎች ማለት ይቻላል አሁን በትጥቅ ትግሉ ተሳታፊ የነበሩ ሰዎች ከዋና ኃላፊነት ወርደዋል። አዳዲስ ኃይል ነው ያለው። ቲፒኤልኤፍ በአብዛኛው በትጥቅ ትግሉ ተሳታፊ የነበራችሁ ሰዎች ናቸው አመራር ውስጥ ያላችሁ። 60-70% ትግራይ ውስጥ ያለው ትውልድ ግን ባለፉት 30 ዓመታት የተፈጠረ
የተፈጠረ ቦታ አላገኘ። እኔ ትግራይ ውስጥ ብዙ ጊዜ መጣለሁ። በነጻነት በየአካባቢው ዘዋወራለሁ። ነጻ የሆኑ ወጣቶችን፣ ሰዎችን፣ ገበሬዎችን የማነጋገር ድል አግኝቼ አቃለሁ። አልፈራም። ትግራይ ውስጥ ምንም ሚና ስለሌለ ሶስት አይነት አመለካከት ነው ያለው። ሌላው አካባቢ እንደምናየው ሌላው ውጫዊ ሰው እንደሚያስበው አይደለም። ቲፒኤልኤፍን ያለ ምንም ሪዘርቬሽን የሚደግፍ አይደለም የሚያመልክ ህብረተሰብ አለ። ቲፒኤልኤፍን በመክንያት የሚደግፍና የሚነቅፍ ህብረተሰብ አለ። ቲፒኤልኤፍን አንዳንድ አካባቢዎች ከምናየው ባላነሰ አምሮሮ የሚጠላ ህብረተሰብ አለ። እዚህ ውስጥ ሶስቱ ይሄን ሶስት አመለካከት የሚወክል ፓርቲ ግን የለም። አጠቃላይ የህዝቡ ህይወት በአንድ ፓርቲ ቁጥጥር ስር ነው ያለው። ትልቁ ችግር ይሄ የቲፒኤልኤፍ መሪዎች ትግል ስትጀምሩ የ18 የ19 የ20 የ21 አመት ልጆች ነበራችሁ አይደለም? ዛሬ 60ዎቹ መጨረሻ 70ዎቹ ውስጥ ናችሁ። ዛሬ የ20 አይደለም የ40 አመት የትግራይ ወጣቶች ስልጣን ላይ የመውጣት እድል አላገኙም። የሚያሳዝነው በተለያዩ አጋጣሚዎች ይሰማል ስልጣናችንን ብለቅ ማን ሊረከበው ነው ብላችሁ ትጨነቃላችሁ። ይሄ ውድቀትን ነው እንጂ የሚያሳየው ለሀገር መቆርቆር ለትግል መቆርቆርን አይደለም የሚያሳየው። ውድቀትን ነው። ዋይ ለምንድን ነው መፍጠር ያልቻላችሁት? ከማንም በላይ የትግል ተመክሮ ያላችሁ ሰዎች፣ እድሜ ልካችሁን ለትግል መስዋዕት ያደረጋችሁ ሰዎች፣ በዚህን ሁሉ አመት ውስጥ እናንተ ሊተካ የሚችል ትውልድ እንዴት ነው መፍጠር ያልቻላችሁት? ትልቁ ውድቀታችሁ ይሄ። እውነቱን ልንገራችሁ ግን እኔ የብዙ የትግራይ ወጣቶች ጋር የመነጋገር እድል አግኝቻለሁ። በጣም ብቃት ያላቸው ሶፊስቲኬትድ የሆነ ፖለቲካ መረዳት የሚችሉ አገራቸውንና የኢትዮጵያን የፖለቲካ የኃይል አሰላለፍ በአግባቡ የተረዱ ወጣቶች አሉ። ስጧቸው ድምፅ። እና በዚህ ረገድ በአመራር ደረጃ ያለው ነገር በእናንተ ብቻ ያለ አይደለም፣ ባይዘው በአገር ደረጃ ያለው አሁን አጠቃላይ በአገሪቱ የኢህአዴግ አመራር የሆነውን ኃይል ብናየው በትምህርቱ ሰክሰስፉል ያልሆነ ወይም በግል ክፍለ ኢኮኖሚ ገብቶ ሰክሰስፉል ያልሆነ በትምህርት ውጤቱ ዝቅተኛ የሆነ ነው። አዎ ጥናት ቢደረግ በተለይ ከወረዳ እስከ ክልል ባሉ የመንግስት መዋቅሮች አመራሩን የያዙት ሰዎች አብዛኛዎቹ የአንደኛ ደረጃ መምህራን ናቸው። የፖለቲካ አመራርነት የኑሮ ደረጃ መሰላል ነው። እዚህ ሀገር የህብረተሰብ አገልግሎት ጉዳይ አይደለም። ይሄ ካልተቀየረ ዋጋ የለውም። ይሄ ተቃዋሚውም ውስጥ ያለ ችግር ነው፣ ኢህአዴግም ውስጥ ያለ ችግር ነው። የኢትዮጵያ ፖለቲካ የብቁዎች የስነ ምግባር ሰዎች ቦታ አልሆነም። ጥላቻ ያሰባሰባቸው ደካማ የሆኑ ሰዎች የተሰባሰቡበት ነው። ይሄን ስል ብቃት ያላቸው ሰዎች በውስጡ የሉም ማለት አይደለም። በአብዛኛው እንደዛ። ይሄ ሁሉ የመልካም አስተዳደር ችግር የኤፊሽንሲ ችግር የምናየው በዚህ ምክንያት ነው። ውድ መሆን አለበት። መንግስት ሰራተኛ መሆን ውድ መሆን አለበት። ማህበራዊ ክብር የሚያሰጥ መሆን አለበት። ጥሩ ደሞዝ የሚያስከፍል መሆን አለበት። አሜሪካን ሀገር ልጃገረድ ለመጥበስ የፈለገ አንድ ሰው ጋርቤጅ ኮሌክተር ነኝ የመዘጋጃ ቤት ብሎ ይናገራል። ፐብሊክ ሰርቪስ ውስጥ የሚሰራ ሰው ክብር አለ ክብር አለው። ኢትዮጵያ ውስጥ ዛሬ አስተማሪ ክብር አለው፣ መንግስት ሰራተኛ ክብር አለው። ለኑሮ የሚመጥን ደሞዝ ነው የሚከፈለው አይደለም? ይሄ ችግር በደንብ ማሰብ ያስፈልጋል። አሁን ያለው ሁኔታ የሚሰጠን ልዩ እድል ምንድነው ነው በዚህ ጉዳይ አሁን እየታየ ያለው የለውጥ ሂደት በህዝብ ትግልና መስዋዕትነት ግፊት የመጣ ቢሆንም በአብዮት ወይም በትጥቅ ትግል አሸናፊነት በመጣ አዲስ መንግስት የመጣ ለውጥ አይደለም። የለውጥ ሂደት አለ። የለውጥ ሂደቱ ግን በአብዮት ወይም በትጥቅ ትግል አሸናፊነት በአዲስ መንግስት እየመጣ ያለ ለውጥ አይደለም። ስለ እድል ነው የማወራው። የወቅቱ አደጋ በአግባቡ ካልተያዘና ካልተፈታ ራስንም አገርንም የማጥፋት ውጤት የሚያስከትል አደጋ እንደሚያመጣ ከተረዳ የኢህአዴግ የውስጣዊ አካል የመጣ ለውጥ ፈልጎ አይደለም። የህዝቡ ትግል እየተቀጣጠለ መጣ። ህግና ስርዓት እየጠፋ መጣ። ይሄ ሂደት ከቀጠለ በአግባቡ ካልተያዘ ራሴንም አገርንም ያጠፋል ብሎ ያመነ ኢህአዴግ ውስጥ ያለ ኃይል ነው ይሄን ለውጥ አሁን እያመጣ ያለው።
ይሄ ለኔ እድል መነሻለን እርሽዋለን ጻራቢዮት ላይ ብያቸዋለሁ ቀድም ባቢዮት የሚመጣ ለውጥ በትጥቅትግል የሚመጣ ለውጥ እዳ ነው እንጂ የሚያስከፍለው ውጤት አይመጣ ይሄ አይነት ለውጥ ግን እድል ይሰጣል ይሄ አንድ እድል ነው ለውጥን የሚያቀነቅነው ኃይል በአገሪቱ የፖለቲካ የኃይል አሰላለፍ ረገድ አዲስ ባህሪ የሚታይበት በኔ መረዳት የኢትዮጵያ ፖለቲካ የኃይል አሰላለፍ የመሃልና የዳር ነው ሴንተር ፔሪፈሪ የምንለው ሴንተሩ ስልጣን ይዛል ዳሩ ሸፍታል ያምጻል የኃይነት ግንኙነት ነው ያለው በዚህ ግንኙነት ብዙዎቹ የዳር አገሮች የኢትዮጵያን ስልጣን ቀምሰውት አያውቁ ተገለው ነው የኖሩት ሴንተሩ ባንድም በሌላ መንገድ የስልጣን ባለቤት ሆኖ ነው የኖረው በዚህ የኃይል አሰላለፍ ትግራይ የትግራይ ህዝብ ወይም ትግራይ ልዩ ሚና ነው ያለው ሴንተርም ነው ፔሪፈሪ መሃልም ነው ዳርም ነው በታሪክ ውስጥ የስልጣን ተቀናቃይ ነው የስልጣን ባለቤትም ሆኖ ያውቃል የስልጣን ተጻራሪም ነው ጠያቂም ነው አማጭም ነው ይሄ ልዩ ሚና ያለው ስለዚህ አሁን ስልጣን ያዙ ያሉት አግባብም ይሁን አላግባብ ከስልጣን ተገለሉ የነበሩ የህብረተሰብ ክፍሎች ናቸው ያቀነቀኑት ያለው አጀንዳ ግን የማዕከል አጀንዳ ነው የአንድነት አጀንዳ ነው ይሄ የሚሰጠን እድል አለ ያ እድል ምንድነው ምናልባት በታሪካችን ላንዴና ለመጨረሻ ጊዜ የብሔር ፖለቲካንና የኢትዮጵያ ማንነት ጉዳይን ሚዛን ላይ ያስቀመጠ አስተሳሰብ ሊመጣ ይችላል ዋናው መፍትሄ አሁን ትልቁ የፖለቲካ ጥያቄ ኢትዮጵያ ውስጥ በብሔር ማንነትና በኢትዮጵያዊ ማንነት ላይ ሚዛናዊ የሆነ አስተሳሰብ የመፍጠር ጉዳይ እንዲህ አይነት ሚዛናዊ የሆነ አስተሳሰብ ለመፍጠር አንዱ ሌላውን አሸናፊ የሚሆንበት ሳይሆን ሁለቱም ተቻችለው የሚቀጥሉበት ኢትዮጵያዊ ማንነትም ብሔረሰባዊ ማንነትም ተቻችለው የሚቀጥሉበት አብረው እድል ለማግኘት ይሄ ጥሩ አጋጣሚ ይመስላል ይህ አዲስና ያልተለመደ የኃይል አሰላለፍ ለውጥ በወቅቱ የሀገራችን የፖለቲካ ጥያቄ የሆነውን የሀገሪቱን ማንነትና ብሔረሰባዊ ማንነት ጥያቄ ጉዳይ ለአንድና ለመጨረሻ ጊዜ ሚዛን ላይ በማስቀመጥ ረገድ እጅግ ጥሩ አጋጣሚ ነው መልሰን ልናገኘው የማንችል እድል ይመስለኛል መፍትሄዎቹ ምንድናቸው ነው አሁን ይሄ ነው ያለንበት ሁኔታ አንደኛው ቀደም እንዳልኩት የፖለቲካ ባህልን የመቀየር ጉዳይ ነው ፖለቲካ ባህል መቀየር ሲባል ዋናው ነገር የፕሮፓጋንዳ ቀኝታችንን መቀየር ነው ደጋግሜ ፓርላማን በነበርኩበት ሰዓት ስናገረው የነበረ ነገር አለ ይሄን ስርዓትና ህዝብ በማጣላት ረገድ ተቃዋሚዎች ካደረግነው በላይ በመንግስት ቁጥጥር ስር ያሉ መገናኛ ብዙሃን ናቸው ስራውን የሰሩት ያፈረሳችሁ የፕሮፓጋንዳው ቀኝት ነው ይሄ ቀኝት አሁንም ካልተቀየረ የኢትዮጵያ ሁኔታ ወደ ጥሩ አቅጣጫ ይሄዳል ብሎ ማሰብ አስቸጋሪ ነገር አሁን ችግር ነው ያለ ድሮ ሙልጭ ብለው በጎ በጎ ነገሮችን ሲያወሩ የነበሩ መገናኛ ብዙሃን ዛሬ ደግሞ ሙልጭ ብለው ችግሮችን ብቻ የሚያወሩ ሆነዋል የሚፈለገው ከአንድ ጫፍ ወደ ሌላ ጫፍ መዝለል አይደለም በመሃል በጣም ሰፊ የሆነ ግሬ ኤሪያ አለ እሱን ለምንድነው ማየት የሚሳነው ያን ሚዛን የመጠበቅ ችግር አሁንም ያያየን ነው አሁንም ለውጥ መጣ ሲባል በለውጡ ዙሪያ ጠቅላይ ሚኒስትር አብይ ከፍተኛ የሆነ ህዝባዊ ተቀባይነት ሲያገኙ ሚዲያው ሁሉ እሱን ተከትሎ ነው የሄደው አወዳሽ ነው ይሆን ኖ የኢትዮጵያ መገናኛ ብዙሃን ነጻነት የሚለካው እንደ ጠቅላይ ሚኒስትር አብይ ያለውን ከፍተኛ የህዝብ ድጋፍ አለው የሚባለውንም ሰውና መሪ ለመተቸት ለመጠየቅ በሚኖረው ነጻነት ከዚህ ካልወጣን አስቸጋሪ ነው ሌላው ያሉን ህግጋቶች ከህገ መንግስቱ ጀምሮ መሻሻል አለበት አንዱ ችግራችን ይሄ ነው ህገ መንግስቱን የሃይማኖት ሰነድ አድርገን የማየት የፖለቲካ ሰነድ መሆኑን የመርሳት ችግር ቢልም እኔ 26 አመት በዚህ ትግል ውስጥ ቆይቻለሁ ብዙ ነገሮች ተሳስቻለሁ ብዙ አስተሳሰቦች ቀይሬያለሁ በእርግጠኝነት ግን የምተማመንበት ነገር ኢትዮጵያ ውስጥ አሁን ያለውን የፖለቲካ ባህል ይዘን ብሔር ተኮር የሆኑትን ህጎችና አደረጃጀቶች ይዘን የህዝብ አንድነትና
የህዝብ ሰላም በዘላቂነት ኢትዮጵያ ውስጥ ሊናመጣ አንችል። ወቅታዊ ሁኔታው ያረጋገጠው ይሄን ነው። ስለዚህ ህገ መንግስት ይሻሻል ሲባል ተቀዶ ይውደቅ አይደለም። በጣም እጅግ ጠቃሚ የሆኑ ጉዳዮች አሉት። እነሱን ይዘን መቀጠል አለብን። መሻሻል ያለባቸው ጉዳዮች ግን አሉ። እንኳንኛ የብዙ አመት የህገ መንግስት ታሪክ ያላቸው ሀገሮች እስካሁን ድረስ ህገ መንግስት ይያሻሻሉ። በ27 አመት ሙሉ አመት ራሳችሁ ኢህአዴጎች ባመጣችሁት ለውጥ እኮ የኢትዮጵያ ሶሺዮ ኢኮኖሚክ እኮ ተቀይሯል። ያዲሱ ወጣት አስተሳሰብ እኮ የተለየ ነው እናንተ ከነበራችሁበት ሁኔታ። ከዛ ጋር የሚጣጣም ማሻሻል ማድረግ ኃጢያቱ ምንድነው? ህገ መንግስትን ማሻሻል፣ መዋቅርን ማሻሻል የብሔረሰብ ጥያቄ ነው በዘንጋት አድርጋችሁም ታዩታላችሁ። ስህተት ነው። የብሔረሰብ ጥያቄ ብዙ ትግል ተደርጎበታል፣ ዋጋ ተከፍሎበታል። በዛ ረገድ ወደ ኋላ ሊመለስ የማይችል ድልም ተገኝቷል። እንደ ተሸናፊነት አትቁጠሩት፣ ድል ተገኝቷል። ከዚህ በኋላ የማንም ቋንቋ የሚጨቆንበት የሚገለልበት ኢትዮጵያ ሊኖር አይችልም። ይሄ ደግሞ በትግል በራሳችሁ መስዋዕትነት የመጣ ውጤት ነው። ሰነዱ የጋራ መሆን አለበት፣ የሚያግባባን መሆን አለበት። ሁለተኛ ከመዋቅር አኳያ ራሳችንን በብሔር አጥር አጥረን በፓርቲ ደረጃም በአገርም ደረጃ የትም ልንደርስ አንችልም። አሁን ያለው የፌዴራል አከላለል ፌዴራሊዝሙ መቀጠል አለበት፣ ጠቃሚ ነው። የአከላለል መስፈርቱ ግን ሪቫይዝድ መደረግ አለበት። የፓርቲ አደረጃጀታችንን ማየት አለብን። ወደ ብሔራዊ መግባባት በዘላቂነት ልንመጣ አንችልም። ለዚህ ነው አንዳንድ ሀገሮች በብሔር መደራጀትን በሃይማኖት መደራጀትን የሚከለክሉት። ያለ ምክንያት አይደለም፣ ተፈጥሯዊ ነው። ሁልጊዜ ወደ ውስጥ ነው የምናየው፣ እኛና እነሱ ወደሚል ፖለቲካ ነው የምናዘነብለው። ይሄን ሊያከስም የሚችል ነገር መምጣት አለበት። በአንድ ጊዜ ሊሆን አይችልም። በሂደት ወደዚህ አቅጣጫ እንዴት ነው የምንሄደው የሚለው ነገር የንግግር አጀንዳ መሆን አለበት። ሌላው ጤናማ ኢኮኖሚ እድገት መኖር አለበት። ብዙ አልናገርም በዚህ ረገድ። ኢኮኖሚ የፖለቲካ ጉዳይ ነው። ኢትዮጵያ ውስጥ ድህነት ከተስፋፋ፣ የሀብት ልዩነት እየሰፋ ከሄደ ዞሮ ዞሮ የፖለቲካ ጥያቄ። ስለዚህ አሁን መዘንጋት የሌለበት የኢህአዴግ ጠንካራ ጎን ይሄ ነው ብዬ አምናለሁ። ላለፉት 27 ዓመታት የመጡ የኢኮኖሚ ለውጦች የበለጠ ተጠናክረው መቀጠል አለባቸው። ጊዜ የሚሰጣቸዋል። ብሔራዊ መግባባት ከኢኮኖሚ ተጠቃሚነት ውጪ ሊታሰብ አይችልም። አንድ ሰው ይሄ አገር አገሬ ነው ብሎ ሊያስብ የሚችለው በኢኮኖሚም ተጠቃሚ ሲሆን ነው፣ በኑሮም ተጠቃሚ ሲሆን። አለበለዚያ የሚጠላው ተሰዶ ሊለቀው የሚፈልግ አገር ነው የሚሆን። ስለዚህ እሱ ላይ ትኩረት ማድረግ ያስፈልጋል። ሌላው ባጭሩ ከትግራይ ወይም ከቲፒኤልኤፍ ኮንቴክስት አንጻር ከርዕሱ ሳልወጣ አያይዤ አንድ ሶስት ነጥቦችን ላነሳ ሞክራለሁ። እንግዲህ በኃይል አሰላለፍ ረገድ ትግራይ ያለውን ሚና ለማሳየት ሞክሬያለሁ። የመሀልም የዳርም ሚና ያለው ይሄ ከሌሎቹ አካባቢ ህዝቦች የተለየ የሚያደርገው ትግራይን ይሄ ነው። ችግሩ ግን የፖለቲካ አመራሮቹ ይህን ትረሱታላችሁ። ለኔ የኢትዮጵያን ማዕከላዊ ስልጣን በመያዝም የኢትዮጵያ ማዕከላዊን ስልጣንም ቻሌንጅ በማድረግም የተሳትፎ ታሪክ ያለው የትግራይ ህዝብ ጨቋኝም የመሆን ተገንጣይም የመሆን እድል አለው ብያለሁ። አስፈላጊ ነው ብያለሁ። ሌላው ቅድም አንስቻለሁ የትውልድ ጥያቄ ወሳኝ ነገር ነው። እኔ ብዙ ጊዜ በብዙ የፖለቲካ ኃይሎች ወይም ሰዎች ጥርስ ውስጥ የሚያስገባ ጉዳይ አለ። የ1960ዎቹ ትውልድ እያልኩም ማነሳው ነገር አለ፣ እደግመዋለሁ። አሁን የ1960ዎቹ ትውልድ ሀገሩን የሚወድ ለቆመለት ዓላማ ሟች የሆነ ሰልፍለስ የሆነ ትውልድ እንደሆነ ምንም ጥርጥር የለኝ። ከኛ በብዙ ርቀት በተሻለ ሁላችንም ደግሞ በዛ ዘመን ተወልደን ቢሆን እነሱን ከመሆን የምንድን አይመስለኝም። አሁን ወደ ኋላ መለስ ብሎ እሱን መክሰስ አይቻልም። ከፖለቲካ ባህል አንጻር ግን የኢትዮጵያ ጣጣ ሆኖ እስካሁን ድረስ ያስቸገረንና የቀጠለው ያ ትውልድ ያመጣብን ጣጣ ነው። እስካሁን ድረስ መለወጥ አልቻለም። ለምን? ከ1960ዎቹ የተማሪዎች እንቅስቃሴ ጀምሮ እስካሁን ድረስ በተቃዋሚም በገዢ ፓርቲነትም በስልጣን ላይ ያላችሁት ሰዎች የዛ ትውልድ አባሎች ናቸው። የፖለቲካ ፓርቲ ድርጅታችሁን አንዳንዳችሁ ቀይራችኋል፣ አይዲዮሎጂ ቀየርን ብላችኋል፣ የፖለቲካ ባህላችሁን ግን አልቀየራችሁም።
the same mindset ነው ያለው ከዚ መውጣት የምንችለው አሁን ሌላ ኤክስኪውዝ አያስፈልግም ቢያንስ እስከ 50 አመት ያለው ትውልድ ወደ ፖለቲካ ስልጣን የሚመጣበትን ሁኔታ ማመቻቸት አለብን ይሄ ከባድ የሆነ የትውልድ ጥያቄ ነው ይሄ ለችግሩ ዋና መፍትሄ ተደርጎ መታየት አለበት ይሄ የገነገነ ባህል አንዳንድ ጊዜ በትምህርት በማንበብ አይቀየርም አንዳንዱ ሰው ተቀርጾ ያለቀ ይሄን በተሎ ማስተካከል ተገቢ ይመስለኛል በጣም አመሰግናለሁ